ግንቦት 20 ግንቦት 20 የደርግ አስተዳደር የወደቀበትና ህወሓት ያደግ ስልጣን ያዘበት ቀን ሆኖ ቀድሞ የነበረውን መስከረም 2ን በመተካት ለአንድ ትውልድ ያህል ሲከበር ቆይቷል። ለቱን አስመልክተው ቁጭት የተመላበት ትንተና የሰጡት የቀድሞ የውጭ ጉዳይ ሚኒስትር ስዩም መስፍን እያንዳንዱ የኢትዮጵያ ህዝብ ቤቱ ሆኖ ያቃጠለው በፍቅር ይዘክረዋል ብለዋል። እሱን እርግጠኛ ባንሆንም ግንቦት 20 በሀገሪቱ ታሪክ ወሳኝ ከሚባሉ ቀናቶች አንዱ መሆኑ ላይ መስማማት እንችላለን። ግንቦት 19 ቀን 1983 የደርግ አስተዳደር ተፈረክርኮ ሁሉም እግሬ አውጪኝ የተያዘበት ወቅት በአመራር ላይ ለነበሩት ደግሞ ከፍተኛ የጭንቀት ጊዜ። ባለስልጣኖች ከሀገር እንዳይወጡ በደህንነት ኃላፊው ኮሎኔል ተስፋዬ ወልደስላሴ ክትትል ይደረግባቸው ነበር። በቅርቡ እንደሰማነውም ቤታቸው በደህንነት አባላት የተከበበም ነበሩ። እንደዛም ሆኖ አንዳንዶች ባገኙት መንገድ ለመሽለክ ሞክረዋል። ኮሎኔል ለገሰ አስፋው ከገበሬ ጋር ተመሳስለው ለመውጣት ሲሞክሩ ተይዘዋል። በጋሻው አታላይ ጅቡቲ ቢገቡም ተላልፎ ተሰጥቷል። አምባሳደር ካሳ ከበደ ደግሞ በግርግሩ ወቅት ተጀምሮ በነበረው ኢትዮጵያውያን ይሁዶችን ወደ እስራኤል ካጓጓዘው ዘመቻ ሰለሞን ጋር ተቀላቅለው እልም ብለዋል። ከሀገር መውጣት ያልቻሉት አንድም ቤታቸው ተቀምጠው የመጣውን ለመቀበል ተዘጋጅተዋል። ሌሎች ደግሞ እስከመጨረሻ እጅላ ለመስጠት ያገኙትን አጋጣሚ ሁሉ ሞክረዋል። በዚህ ረገድ እንደ ጠቅላይ ሚኒስትሩ ተስፋዬ ዲንቃና ዶክተር አሻግሬ ግለጡ እድለኛ የለም። ለማይካሄድ ድርድር ወደ ለንደን አቅንተዋል። በዛው ወደ አሜሪካ። እንግዲህ የተወሰኑት ባለስልጣኖች መጨረሻቸውን አስልተው ይሁን ምን ባይታወቅም በዛ ቀውጢ ሰዓት ልክ ነው ያሉትን የራሳቸውን ውሳኔ ወስነዋል። በጣሊያን ኤምባሲ ጥገኝነት መጠየቅ ከዚህ ውስጥ አንዱ ነው። እንደ ቀልድ በተገባበት ኤምባሲ ግን በህይወት መውጣት አስቸጋሪ እየሆነ ነው። የፖለቲካ ለመረጋጋትም ሆነ ሌሎች ያልተጠበቁ ሁኔታዎች በሚፈጥሯቸው አጣብቂኞች ምክንያት ኤምባሲዎችንም ሆነ ሌሎች የዲፕሎማሲ ማዕከላትን ከለላ ማድረግ አዲስ ነገር አይደለም። በዘመናዊ ታሪክ ግን የሀገራችን ባለስልጣኖችን ያህል ረጅም ጊዜ ቆየ መኖሩ ያጠራጥራል። በዚህ ሁለት ክፍል ተረካ ኤምባሲውስ ከለላ የጠየቁ 8 የሀገር መሪዎች ከፍተኛ ባለስልጣኖችና አወዛጋቢ ግለሰቦችን እናነሳለን። አራቱ ጣሊያን ኤምባሲ ያሉት የቀድሞ ባለስልጣኖች ሲሆኑ ቀሪዎቹ ደግሞ በጊዜያቸው ልብ አንጠልጣይ የነበሩ የፖለቲካ ሁነቶች ናቸው። በክፍል 1 ከሀገር ውጭ የተከናወኑትን ተመልክተን በክፍል 2 ደግሞ ወደ ሀገር ውስጥ እንመለሳለን። ኤሪክ ሆኔከር ቀድሞ ምስራቅ ጀርመን ትባል የነበረችውን ሀገር ለረጅም ጊዜ መርተዋል። ኮሎኔል መንግስቱ በግንቦት 1981 መፈንቅለ መንግስት ሙከራ የተደረገባቸው የኚህ ሰው እንግዳ ሆነው ነው። አዛውንቱ ሆኔከር ሚካኤል ጎርባቾቭ ባመጣው ጣጣ ኮሙኒዝም ተንኮታክቶ ጀርመንም ወደ ውህደት ስትዘልቅ በአንድ ጀንበር ከመሪነት ወደ ወንጀለኛነት ተሸጋገሩ። አዲሶቹ ሰዎችም ጀርመኖችን ከከፋፈለው በርሊን ግንብ ጋር በተያያዘ ከሀገሪቱ ወደ ምዕራብ ጀርመን ለማምለጥ በመከሩ ሰዎች ላይ ስለተወሰዱ እርምጃዎች እንዲሁም በሚስጥር እየተለቀሙ ተወስደው የት እንደደረሱ ስለማይታወቁ ከሺህ በላይ ዜጎች ጉዳይ መልስ የሚሹ ጥያቄዎች እንዳሉ ለሆኔከር ግልጽ አደረጉ። በዛ ዕድሜያቸው ወህኒ ከመውረድ በስልጣን ዘመናቸው በርካታ ቺሊያውያንን ከጄኔራል አጉስቶ ፒኖሼ በትር በመታደጋቸው ውለታ አለባቸው በሚል ሞስኮ በሚገኘው የቺሊ ኤምባሲ መሸሸግን መረጡ። ከሰባት ወራት በኋላ ግን የቺሊ መንግስት ሆኔከርን ስራ ያውጣ ብሎ በጉልበት አስወጥቷቸዋል። ለፍርድም ቀርበዋል። ሆኖም ግን የሆኔከር የጤና ሁኔታ ከቀን ወደ ቀን እያሽቆለቆለ በመምጣቱ ከአምስት ወር በኋላ ክሱ ተቋርጦ ተለቀዋል። ሆኔከር 18 ዓመት የመሯት ጀርመንን ለቀው ቤተሰቦቻቸው ወደሚገኙበት ቺሊ በማምራት በ81 ዓመታቸው በጉበት ካንሰር እስከሞቱበት ድረስ የመጨረሻ ቀናቸውን እዛ አሳልፈዋል። ማኑኤል ኖርየጋ
የፓናማ ፕሬዝዳንት የነበሩት ማኑኤል ኖሬጋ ከቀድሞ ዳጃቸው አሜሪካ ጋር በተጣሉበት ወቅት አቅማቸውን በአግባቡ ያጤኑ አይመስልም። ለአሜሪካዊ ስለላ ድርጅት ሲያይ ይሰሩ እንደነበር የሚነገረው ጄኔራል እህሉሃቸው ሲያልቅ ባደንዛዥ ዝውውር ተወንጅለው በቀድሞ አለቆቻቸው ተፈላጊ ሆኑ። አሜሪካ ጄኔራሉን ለፍርድ ለማቅረብ የስልጣን ጊዜያቸው እስኪያበቃ አልጠበቀችም። በአንድ 1981 ዓመተ ምህረት ክረምት ሀገሪቱን ወረረች። የተገዳደረ አልነበረም። በወረራው አምስተኛ ቀን መግቢያ መውጫ የጠፋባቸው ጄኔራል በሀገሪቱ ቫቲካን ኤምባሲ ከለላ ጠየቁ። አሜሪካኖቹ ከደጅ ሆነው በስነ ልቡና ውጊያ የተካኑ ባለሙያዎችን አሰማርተው ወኔያቸውን ይሰልቡት ጀመር። ኖሬጋ ከአስር ቀን በላይ በኤምባሲው መቆየት አልቻሉም። እጅ ሰጡ። ፍሎሪዳ ድረስ ተጠፍንገው ለፍርድ ቀረቡ። ከዛ በኋላ ያለው ሕይወታቸው አንዱን እስር ሲጨርሱ ለሌላው ሀገር ተላልፎ መሰጠት ነበር። ኖሬጋ ዙር አዳርሰው በመጨረሻ ተላልፎ የተሰጡት ለሀገራቸው መንግሥት ነበር። በ83 ዓመታቸው በከፊል እስር እያሉ በጭንቅላት እጢ ታመው ሞተዋል። መሐመድ ናጅቡላ ከ1980 እስከ 1984 አፍጋኒስታንን የመሩት ዶክተር መሐመድ ናጅቡላ ግን ለሐኪም ቤትም አልበቁም። የናጅቡላ መንግሥትን ያቆመው የሶቪየት ኅብረት ጦር በጎርባቾቭ ትዕዛዝ አገሪቱን ለቆ ሲወጣ የጊዜ ጉዳይ ካልሆነ በስተቀር ያ ስርዓት እንዳበቃለት ግልጽ ነበር። እንደተገመተውም በ1984 ዓ.ም መንግሥታቸው ወድቆ ኮሽታ ሳያሰሙ ባለቤታቸውና ልጆቻቸው ወደሚገኙበት ህንድ ሊበሩ ወደ አየር ማረፊያው ሲያመሩ ጣቢያውን የሚቆጣጠሩት ቀድሞ ወዳጃቸው የነበሩ የጦር አበጋዝ መንገዱን ዘጉባቸው። ወደ ቤተ መንግሥቱ መመለሱም የማያስተማምን ቢሆንባቸው ህንድ ኤምባሲ ጥገኝነት ጠየቁ። ህንድ አዲስ ከሚመጣው መንግሥት ጋር ችግር ውስጥ ላለመግባት ጥያቄውን ውድቅ አደረገችው። ናጅቡላ በመጨረሻ ካቡል በሚገኘው የተባበሩት መንግሥታት ድርጅት ግቢ ውስጥ ከለላ አግኝተው ለአራት ዓመታት ቆይተዋል። እንዲያውኑ ኢንተርኔትና ዩቲዩብ ያልተስፋፋበት ወቅት ነበርና ፕሬዚዳንቱ አብዛኛውን ጊዜያቸውን የሚያሳልፉት የህንድ ፊልም በመመልከት ነበር ይባላል። እንደተፈራውም ታሊባን በየመንደሩ ያሉትን የጦር አበጋዞች አሸንፎ ሙሉ ለሙሉ ካቡልን ሲቆጣጠር ዲፕሎማሲ ገለመሌ የለ በቀጥታ የተባበሩት መንግሥታት ድርጅት ቅጥር ግቢ ገብቶ ፕሬዚዳንቱና ወንድማቸውን አውጥቶ በአሰቃቂ ሁኔታ ከመግደል በዘለለ ሬሳቸውን በአደባባይ ሰቅሎ መጫወቻ አድርጎታል። ጁሊየን አሳንጅ። አውስትራሊያዊ ጁሊየን አሳንጅ የመንግሥታት ሚስጥር በመዘርገፍ የሚታወቀው የዊኪሊክስ ድርጅት መስራች ነው። ነዋሪነቱ በእንግሊዝ የነበረው አሳንጅ በ2003 ስዊድን በአስገድዶ መድፈር ወንጀል ለጥያቄ ስለምትፈልገው ተላልፎ እንዲሰጣት አቤት ትላለች። አሳንጅ ጥያቄውን በመቃወም ለንደን በሚገኝ ፍርድ ቤት ቀርቦ ሲሟገት ነበር። ነገር ግን የፍርድ ቤቱ አካሄድ አሳልፎ ወደ መስጠቱ ያደላ ስለመሰለው በኤኳዶር ኤምባሲ ከለላ ጠይቋል። ከኤምባሲው ጋር በተፈጠረ አለመግባባት 7 ዓመት ከተቀመጠበትና በቅርቡ እንደታወቀው 2 ልጆች ካፈራበት መጠለያ ተላልፎ ተሰጥቷል። የአሳንጅ ፍራት እንግሊዝ ወይም ስዊድን ሳይሆኑ ሚስጥሬን ዘርግፏል ብላ ለምትከሰው አሜሪካ ተላልፎ መሰጠትን ነው። በስዊድን የሚጠየቅባቸው ጉዳዮች ይርጋ ጊዜ በማለፉ በስለላ ወንጀል ለምትፈልገው አሜሪካ ተላልፎ ይሰጥ አይሰጥ የሚለው ክርክር እስኪጠናቀቅ በእንግሊዝ ማረሚያ ቤት ይገኛል።